ሰላም ጤና ይስጥልኝ እንዴት ናችሁ? የዘጠነኛ ክፍል ማቴማቲክስ ዩኒት 1 ላይ እንገኛለን። ዩኒት 1 the number system የሚል ቶፒክ ነው ያለው። በዛሬው ዕለት የዩኒቱን የመጀመሪያ ክፍል እናያለን ማለት ነው። እንግዲህ በዚህ ዩኒት ውስጥ ወደ 5 የሚደርሱ ቶፒኮች አሉን። የመጀመሪያው ሪቪዥን ኦን ናቹራል ነምበርስ ኤንድ ኢንቲጀር፣ ሁለተኛ ራሽናል ነምበርስ፣ ሶስተኛ ኢራሽናል ነምበር፣ አራተኛ ሪል ነምበር እንዲሁም በመጨረሻ አፕሊኬሽንስ ወይም ትግበራ የሚል ነገር ይኖረናል ማለት ነው። በዛሬው ዕለት የመጀመሪያውን ቶፒክ ሪቪዥን ኦን ናቹራል ነምበርስ ኤንድ ኢንቲጀር የሚለውን ቶፒክ እየተማማርን እንቆያለን ማለት ነው። ከዚህ በፊት እዚህ ጋር እንግዲህ the number system ከሚለው በፊት ዩኒት 1 ፕራይም የሚል ቶፒክ አለ በአዲሱ ካሪኩለም ስለ ሴት የሚያወራ ሴት ቲዮሪ የሚያወራ ማለት ነው። እሱን በሁለት ፓርት ከፍዬ ሰርችላችኋለሁ። ምናልባት ካልደረሳችሁ እዚሁ ቻናሉ ላይ የምታገኙት መሆኑን ልገልጽላችሁ እፈልጋለሁ ማለት ነው። ቀጥታ ወደ ቶፒካችን እናልፋለን። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። አብራችሁ ይቆዩ። ኦኬ ሪቪዥን ኦን ናቹራል ነምበርስ ኤንድ ኢንቲጀር። እንግዲህ የቁጥር ስርዓት ወይም the number system የሚጀምረው ከመቁጠሪያ ቁጥር ነው ወይም ከናቹራል ነምበር ዴን ሙሉ ቁጥር ይባላል ሆል ነምበር ማለት ነው። ከዛ ኢንቲጀር ከዛ ራሽናል ነምበር እያለ ነው የነምበር ሲስተሙ እየቀጠለ የሚሄደው ማለት ነው። ኦኬ ሶ ሪቪዥን ሲል እዚህ ጋር ከዚህ ቀደም እንግዲህ ከታች ክላስ ጀምሮ ከሰባተኛ ከስምንተኛ ክፍል ምናምን ጀምሮ የተማራችሁት ነገር ስለሆነ ነው ማለት ነው ሪቪዥን የሚል። ለምሳሌ እዚህ ጋር አክቲቪቲው ላይ ምን ይላል? ሊስት 5 numbers of natural numbers and integer። ለምሳሌ ናቹራል ነምበር 1 2 3 4 5 6 እያል መጥቀስ እንችላለን። ኢንቲጀርም ራሱ የጠቀስነው ቁጥር ያ ማለት 1 2 3 4 5 6 ወይም ኔጋቲቭ ወንችን ጨምሮ ዜሮንም ጨምሮ ኔጋቲቭ 1 ኔጋቲቭ 2 ኔጋቲቭ 3 0 1 2 3 ኢንቲጀር ናቸው። እዚህ ጋር select natural numbers and integer from the following ይላል። 6 ምንድነው? ናቹራል ነምበርም ኢንቲጀርም ነው። 0 ኢንቲጀር ብቻ ነው። ኔጌቲቭ 25 ኢንቲጀር ብቻ ነው። ስለዚህ it's very easy ወይም በጣም ቀላል የሚባል ነገር ነው ሪቪዥን ስለሆነ ማለት ነው። the collection of well defined distinct object is called as set። ይሄ ደግሞ ሴት ምን እንደሆነ ዩኒት 1 ፕራይም ላይ ሴት ምን እንደሆነ እንዲቴል ተቀምጧል ብያችኋለሁ። እሱን ገብታችሁ ማየት ትችላላችሁ። ስለዚህ ሴት ማለት a collection of well defined objects ነው። ዲፋይንድ የተደረገ ኦብጀክት ስብስብ ማለት ነው ሴት። the word well defined refers to a specific property which make it easy to identify whether the given object belongs to the set or not። እንግዲህ well defined ስንል በጣም የታወቀ ግልጽ የሆነ ነገር መሆን መቻል አለበት። የሆነ ስብስብ ላይ ያለው ነገር ግልጽ መሆን መቻል አለበት ማለት ነው well defined ሲል። the word distinct means that the object of the set must be all different. From your grade 7 mathematics lecture, you recall that the set of natural number which is denoted by n is expressed as n which is equal to the set containing 1 2 3 እያለ ይቀጥላል። አሁን ስለ ናቹራል ነምበር ስለ ኢንቲጀር ምናምን ሰባተኛ ክፍል ነው የተማራችሁት። ስለዚህ እዚህ ጋር መታወት n which is equal to the set containing 1 2 3 እያለ ሲቀጥል ይሄ ሴት ይባላል ስብስብ። አሁን መቁጠሪያ ቁጥር ማለት 1 2 3 4 5 6 እያለ የሚቀጥል ቁጥር ስብስብ ነው። ይሄ ዌል ዲፋይንድ ነው። እዚህ ውስጥ ያለን ቁጥር አውጥተን ይሄ ናቹራል ነምበር ነው አይደለም ለማለት የሚያስችልን መሆን መቻል አለበት ማለት ነው። the set of integer which is denoted by z is expressed as z which is equals to -2 -1 0 1 2 3 በዚህ ፓተርን የሚቀጥል ቁጥር ከሆነ ወይም የቁጥር ስራ ከሆነ ደግሞ ኢንቲጀር እንለዋለን ማለት ነው። ስለዚህ the set containing ብለን ነው የምናነበው። ሶ በዚህ ዋይ ኢንቲጀርን እና ናቹራል ነምበርን እንረዳለን ማለት ነው። እዚህ ጋር ለምሳሌ categorize each of the following as natural number and integer ይላል ኤክሰርሳይዙ። የመጀመሪያው 8 both integer and natural number ነው። -11 ኢንቲጀር ብቻ ነው። 23 ኢንቲጀርም ናቹራል ነምበርም ነው። 535 ኢንቲጀርም ናቹራል ነምበርም 0 only integer -46 -90 ሁለቱም only integer ናቸው። 100 ደግሞ ኢንቲጀርም ናቹራል ነምበርም ነው ማለት ነው። ሶ ኤክሰርሳይሱን በዚህ ወይ እንረዳለን። ምናልባት ወደ 5 የሚደርሱ ኤክሰርሳይሶች ናቸው ያሉ። ኤክሰርሳይዝ አካውንት አለን እዚህ ቻናል ስር ላይ የተቀመጠ
ኢትዮጵያን ኦንላይን ኤጁኬሽን ኤክሰርሳይዝ የሚል ቻናል አለ። እሱን ሰብስክራይብ አድርጉት። የብዙ ሰብጀክቶች ኤክሰርሳይዝ እዛ ላይ ይገኛል ማለት ነው። እየሰራንም እንገኛለን። ሌላኛው ደግሞ ኢኩሊዲክ ዲቪዥን ሌማ የሚል ነገር አለ። ኢኩሊዲክ ዲቪዥን ሌማ ምን ማለት ነው? እንግዲህ ስለዚህ ቶፒክ ለማወቅ እዚህ ላይ የመንደርደሪያ ጥያቄ አለ። ለምሳሌ in a bookstore there are 115 different books to be distributed for 8 students. If the bookstore shared those books equally, how many books each student will receive and how many books will be left? 115 መጽሐፍቶች በሆነ የመጽሐፍ መደብር ውስጥ ተቀምጠዋል። ለ8 ተማሪዎች እኩል እንዲደርሳቸው ተፈለገ። ስለዚህ ምን ያክል ደረሳቸው፣ ምን ያክል ተረፈ ነው የሚላል። 115 ለ8 አካፍለን ምን ያህል እንደደረሳቸውና ትርፉን ማወቅ ማለት ነው። Divide natural number 128 by 6. What is the quotient and remainder of this process? Can you guess the remainder before performing the division process? 128 ለ6 አካፍሉት እና ድርሻውና ቀሪውን ወቁ ይላል። ስለዚህ ይህን ፕሮሰስ የማካፈል ፕሮሰሱን ከመሄዳችሁ በፊት ሪማይንደር ወይም ቀሪው ምን ያክል እንደሆነ ማወቅ ትችላላችሁ ወይም መገመት ትችላላችሁ ነው። ስለዚህ ኢኩሊዲክ ዲቪዥን ሌማ የሚለው ስለ ዲቪዥን፣ ስለ ሪማይንደር እንዲሁም ስለ ኮሸንት የሚያወራ ነው ማለት ነው። ይህን ጥያቄ ተንተርሰን እዚህ ጋር ቴረም አለ። ኢኩሊዲክ ዲቪዥን ሌማ given a negative integer a and a positive integer b, there exists a unique non-negative integer q and r satisfying a which is equals to b times q plus r with 0 less than or equal r less than or equal to b. Look, አሁን መጀመሪያ የተሰጠንን ጊቨናችን እኔ non-negative integer a አለን፣ a positive integer b አለን። ምን ማለት ነው? non-negative integer ሲል ኤም ቢ ምንድናቸው? ፖዚቲቭ ናቸው። non-negative እኮ ማለት ፖዚቲቭ ማለት ነው። እዚህ ጋርም የፖዚቲቭ ሲል non-negative እንደማለት ነው። ስለዚህ both a and b are ምንድናቸው? ፖዚቲቭ ናቸው ማለት ነው። r exists a unique non-negative integer q and r satisfying a which is equals to b times q plus r. r ደግሞ በማን መካከል መሆን መቻል አለባት? በቢ እና በዜሮ መካከል መሆን መቻል አለባት ማለት ነው። አሁን r ምንድነች? ሪማይንደር ነች። q ምንድነች? ኮሸንት ነች። ግልጽ ነው። እዚህ ጋር 0 ለዛን ኦር ኢኳል የሚል ነገር አለ። ምናልባት r ከዜሮ ጋር እኩል ልትሆን ትችላለች። ስለዚህ ሪማይንደር ምን ሊሆን ይችላል ማለት ነው? 0 ሊሆን ይችላል ማለት ነው። In theorem 1.1, a is called the dividend, q is called the quotient, b is the divisor, and r is the remainder. ምን ማለት ነው? a ተካፋይ ነው፣ q ድርሻ ነው፣ b ደግሞ አካፋይ ነው፣ r ደግሞ ምንድነው? ሪሜይንደር ወይም ማን ነው? ቀሪ እንደማለት ነው። ቀሪ። ይህን ነገር ክሊር ለማድረግ እዚህ ጋር የተሰጠን ምሳሌ አለ። ጋይስ እዚህ ጋር ምሳሌውን ስናይ ኤግዛምፕል 1 find the unique quotient and remainder when a positive integer a 38 is divided by 4, b 5 is divided by 14, c 12 is divided by 3, and d 2574 is divided by 8. ስለዚህ እዚህ ጋር የተሰጡን አራት ምሳሌዎች አሉ a b c d. ጥያቄያችን ምንድነው? find the unique quotient and remainder. quotient እና remainder እንድንፈልግ ነው የተጠየቀው ማለት ነው እዚህ ላይ ጋይስ። የመጀመሪያው a ላይ 38ን በ4 ማካፈል፣ b ላይ 5ን ለ14 ማካፈል፣ c ላይ ደግሞ 12ን ለ3 ማካፈል እንዲሁም d ላይ 2574ን በ8 ማካፈል ማለት ነው። ኦኬ። ስለዚህ ይሄንን እንዴት ነው የምንሰራው ስንል መጀመሪያው ላይ here it's given that the dividend is a which is equals to 38. አሁን እዚህ ላይ dividend, divisor, remainder, quotient የሚባሉ ነገሮች አሉ። ስለዚህ የመጀመሪያው a dividend ወይም ተካፋው 38 ነው። አካፋው b ወይም the divisor is 4. ምንድነው የምናደርገው? 38ን ለስንት እናካፍላለን? ለ4 እናካፍላለን ማለት ነው።
9 ጊዜ ይደርሰውና ሪሜይንደር ስንት ይሆናል? 2 ይሆናል ማለት ነው። Okay. So we need to determine the unique number Q and R. When we divide 38 by 4, we get a quotient Q which is equals to 9 and the remainder R which is equals to 2 ይሆናል ማለት ነው። ስለዚህ ኮሸንታችን 9 ይሆንና ሪሜይንደራችን ደግሞ 2 ይሆናል ማለት ነው። ኦኬ ስለዚህ በዚህ ወይ የኤን እንሰራለን ማለት ነው ጋይስ። Hence we can write this as 38 which is equals to 4 times 9 plus 4. 38 ማለት የኤ ዋጋ ነው፣ 4 የቢ ዋጋ ነው and 9 የኪ ዋጋ ነው፣ 2 ደግሞ የማን ዋጋ ነው? የአር ዋጋ ነው ማለት ነው። ስለዚህ በዚህ መንገድ ነው የኤን የምንሰራው ማለት ነው። ኔክስት ቢ ላይ the number 5 is less than the divisor 40. So the quotient is 0 and the remainder also 5. አሁን 5 ለ14 ነው የምናካፍለው ቢ ላይ 5 ለ14 ለማካፈል እንግዲህ 5 ከ14 ያነሰ ነው። ስለዚህ ድርሻችን 0 ነው የሚሆነው 5 ለ14 ስናካፍለው ማለት ነው። ሪሜይንደራችን ስንት ይሆናል? 5 ይሆናል። ስለዚህ እላይ በተሰጠን በዚህ በኢኩዊሊቲ ዲቪዥን ሌማ ፎርሙላ መሰረት ስናስቀምጠው 5 which is equals to 14 times 0 plus 5 ይሆናል። 5 የኤ ዋጋ ነች፣ 14 የቢ ዋጋ፣ 0 ደግሞ የኪ ዋጋ እንዲሁም 5 የአር ዋጋ ነች ማለት ነው። ስለዚህ የቢንን በዚህ መልኩ እንሰራለን። ወይም እዚህ ላይ በማካፈል ስንሰራው 5 ሲካፈል ለ14 0 ጊዜ ይደርሰውና ኮሸንቱ ስንት ይሆናል? ወይም ሪማይንደሩ ስንት ይሆናል? 5 ይሆናል ማለት ነው። ስለዚህ ቢን በዚህ way መስራት እንችላለን ማለት ነው። ኔክስት ሲ ላይ ስንመጣ when we divide 12 by 3 we obtain 4 as a quotient and the remainder 0. That is 12 which is equals to 3 times 4 plus 0. ስለዚህ 12 የኤ ዋጋ ነው የዲቫይደንዱ ማለት ነው። 3 ደግሞ የዲቫይዘሩ ወይም ያካፋይ ዋጋ ነው። 4 ደግሞ የኪው ወይም የኮሸንቱ ዋጋ ነው። then ሪሜይንደራችን 0 ነው። ለምን ካል 12 ለ4 ፐርፌክትሊ ስለሚካፈል ምንም አይነት ቀሪ ስለማይኖረው ማለት ነው። ስለዚህ በዛ መንገድ መስራት እንችላለን ማለት ነው ጋይስ። ዲ ላይ ስንመጣ ደግሞ when we come to part D, divide 2574 by 8 and determine the quotient and remainder. 2574 ለ8 እናካፍልና ድርሻውንና ቀሪውን እናወጣለን። Using long division theorem, if 2574 is divided by 8, we get 321 as a quotient and 6 as a remainder. Look, 2574 ለስንት ማካፈል? ለ8 ከዛ ስንት ይደርሰዋል? 321 ጊዜ ይደርሰዋል። then finally ሪሜይንደራችን ወይም ቀሪያችን ስንት ይሆናል? 6 ይሆናል ማለት ነው። ስለዚህ በኢኩዊሊቲ ዲቪዥን ሌማ ስናስቀምጠው 2574 which is equals to 8 times 321 plus the remainder that is 6 ማለት ነው። በዚህ way እናስቀምጣለን ማለት ነው ጋይስ። ስለዚህ ምሳሌውን በዚህ መንገድ እንሰራለን። For the positive integer a and b, in the division algorithm, we say a is divisible by b if the remainder r is 0. አይታችኋል። አሁን ሁለት ፖዚቲቭ ኢንቲጀሮች a and b ወይም ነን-ኔጋቲቭ ኢንቲጀር ማለት እንችላለን a እና b ቢሆኑ in the division algorithm we say that a is divisible by b if the remainder is 0. a ለb ይካፈላል ልንል የምንችል ምን ሲሆን ነው? ሪሜይንደራችን 0 ሲሆን ነው ማለት ነው ጋይስ። In the above example, see 12 is divisible by 3 since the remainder is 0. ለኛው ላይ ለምሳሌ ማን ላይ ማለት ነው? እሲ ላይ ለምሳሌ 12 ለ3 እናካፍለው 4 ጊዜ ደረሰና ሪሜይንደሩ 0 ሆነ። ስለዚህ እንደዚህ የሆነበት ምክንያት ምንድነው ካል 12 ለ3 ፐርፌክትሊ መካፈል ስለሚችል ነው ማለት ነው። መካፈል ስለሚችል ነው። ሌላ እዚህ ጋር በላይ በሰራ ነው ምሳሌ መሰረት
exercise አለ exercise 1.2 for each of the following pair of numbers let a be the first number of the pair and b be the second number. Then find q and r for each pair such as a which is equal to b times q plus r. r is between 0 and b ይላል እንግዲህ ላይ በሰራ ነው ምሳሌ መሰረት ነው እዚህ ላይ ያሉትን ኤክሰርሳይሶች ወይም ሙሉ ጥያቄዎችን በኤክሰርሳይዝ አካውንታችን የምንሰራ ነው የሚሆነው ማለት ነው። ኔክስት ቶፒክ የሚሆነው ፕራይም ነምበር ኤንድ ኮምፖዚት ነምበር። ፕራይም ነምበር እና ኮምፖዚት ነምበር ስንል ብቸኛ ቁጥርና ተተንታኝ እንደማለት ነው። ብቸኛና ተተንታኝ ቁጥሮች። In this subsection we will confirm important facts about prime and composite number. The following activity will help you to refresh your memory. እዚህ ላይ እንግዲህ ኮምፖዚት እና ፕራይም ስንል ተተንታኝ እና ብቸኛ እያልን ነው። ፕራይም ነምበር ምንድነው? ኮምፖዚት ነምበር ምንድነው? ኦኬ እዚህ ላይ ያሉ አክቲቪቲዎች አሉ። አክቲቪቲዎች እንግዲህ የሚረዱት እንደ ኢንትሮዳክተሪ ኩዌሽን ሆነው ልክ ሪፍሬሽ እንዲያደርግ ወይ ሚሞራይዝ እንድናደርግ ነው ከዚህ ቀደም የተማርነው። ምክንያቱም ስለ ፕራይም እና ኮምፖዚት ነምበር አዲሳችን አይደለም። ብቸኛ ቁጥር፣ ተተንታኝ ቁጥር ከ5ኛ ከ6ኛ ክፍል ጀምሮ ያለ ትምህርት ስለሆነ ማለት ነው። ኦኬ when two natural number h and p, h is called a multiple of p if there is a natural number q such that h which is equal to p times q. In this way you can say that p is called a factor or a divisor of h. አሁን እዚህ ላይ ተመልከቱ ስለ ፕራይም እና ኮምፖዚት ነምበር እያወራን ስለሆነ let's say h which is equal to p times q ነው ብንል p ምንድነች? ፋክተር ወይም ዲቫይዘር ነች። አካፋይ እንደማለት ነው። የማን? የh ማለት ነው። and h is divisible by b. h ደግሞ በማን ትካፈላለች? በp የp። ኦኬ ስለዚህ ብዜት ነው ማለት ነው h። q is also a factor or a divisor of h. ስለዚህ pም q የማን ዲቫይዘር ናቸው? የh አካፋይ ናቸው ማለት ነው። h ደግሞ የማን ብዜት ነው? የp እና የq ብዜት ነው ማለት ነው። ኦኬ ስለዚህ በዚህ way understand ማድረግ ይቻላል። hence for any two natural number h and p, h is divisible by p if there exists a natural number q such that h which is equal to p times q. ስለዚህ በዚህ way መገለጽ የሚችል ከሆነ የሆነ ቁጥር ኮምፖዚት ነምበር ነው ማለት ነው ወይም ተተንታኝ ቁጥር ነው እንደማለት ነው። otherwise ምንድነው ማለት ነው? ፕራይም ነው ማለት ነው guys። ለምሳሌ example 1 is 249 is divisible by 3 why? አሁን 249 በ3 ተካፋይ ነው አይደለም የሚለውን ነገር እንይ። ከተካፈለስ እንዴት ለምን የሚል ነገር አለ። 249 ማለት 3 times 83 ነው። ያ ማለት 249ን ለ3 ስናካፍለው 83 ጊዜ ደርሷል። ስለዚህ በየት መግለጽ ቻል? h which is equal to p times q በሚለው ፎርም መግለጽ ቻል። the value of h ስንት ነው? 249 and the value of p ደግሞ 3 ነው። the value of q ደግሞ ማን ነው? 83 ነው ማለት ነው። ስለዚህ በዚህኛው way በዚህ መንገድ መግለጽ ከቻል ልክ ነን ማለት ነው። so 249 is divisible by 3 እንላለን ማለት ነው። ስለዚህ እንደ መግቢያዬን ያክል ካል ፕራይም ነምበር እና ኮምፖዚት ነምበር እንዴት አድርገን ነው ዲፋይን የምናደርገው? here we have a definition 1.1 prime and composite numbers. A natural number that has exactly two distinct factors, namely 1 and itself, is called a prime number, whereas a natural number that has more than two factors is called a composite number. look አሁን የሆነ መቁጠሪያ ቁጥር አለ ናቹራል ነምበር ስንል number that starts from 1 ወይም ከአንድ የሚጀምር ማለት ነው። ስለዚህ ከአንድ የሚጀምር ቁጥር ሆኖ ሁለት አካፋዮች ብቻ ያሉት እሱም በአንድ እና ራሱ ነምበሩ ከሆነ ያ ቁጥር ፕራይም ነምበር ወይም ብቸኛ ቁጥር ይባላል።
ነገር ግን ከሁለት በላይ አካፋዮች ካሉት ያ ቁጥር ምን ይባላል? ኮምፖዚት ነምበር እንለዋለን ማለት ነው። ወይም በአማርኛው ተተንታኝ እንደማለት ነው። ተተንታኝ ቁጥር። Let us have a look at an example. Example 2. Is 18 a composite number? Why? 18 ተተንታኝ ቁጥር ነው? ከሆነስ እንዴት? ለምን? Observe that 80 which is equals to 18 which is equal to 1 times 18. 18 also which can be expressed as 2 times 9 or 18 which is equal to 3 times 6. This indicates 1, 2, 3, 6, 9 and 18 are a factor of 18. እዚህ ላይ የተዘረዘሩ ቁጥሮች 1 2 3 6 9 18 የ18 አካፋዮች ናቸው ማለት ነው። Therefore 18 is a composite number እንላለን። ተተንታይ ቁጥር ነው። ምክንያታችን ምንድነው? ከአንድ በላይ ከሁለት በላይ አካፋዮች ስላሉት ማለት ነው። እንደምታዩት ስንት አካፋይ ያለው እዚህ ጋር 6 አካፋዮች አሉት። ከሁለት በላይ አካፋዮች አሉት። ስለዚህ አንድ ቁጥር ከሁለት በላይ አካፋይ ካለው ያ ቁጥር ምን እንደሚባለው ኮምፖዚት ነምበር ይባላል ማለት ነው። Another example, example 3. Find the prime numbers greater than 50 and less than 55. በ50 እና በ55 መካከል የሚገኝ ፕራይም ነምበር ፈልጉ። ፕራይም ነምበር ምንድነው ብለናል? ሁለት አካፋዮች ብቻ ያሉት አንድና ራሱ ነምበሩ ማለት ነው ያን። The natural number greater than 50 and less than 55 are 51, 52, 53 and 54. ስለዚህ እነዚህን እያንዳንዳቸው እንግለጻቸው እስኪ። 51 means 3 times 70. So 3 and 17 are a factor of 51. 52 can be expressed as 2 times 26. So 2 and 26 are a factor of 52. And 54 which is equal to 2 times 27. Hence 2 and 27 are a factor of 54. Therefore, the three numbers are composite number, but 53 which is equal to 1 times 53. Hence 1 and 53 are the only factors of 53. So 53 is a prime number. አሁን እዚህ ጋር ከተጠቀሱት አራት ነምበሮች ከ51 52 53 and 54 53 አንድ ሲባዛ በ53 ብቻ ስለሆነ only two factors ብቻ ስላሉት ፕራይም ነምበር ነው። ሌሎቹ ግን 51 52 እና 54 ምንድናቸው? ኮምፖዚት ናቸው ወይም ተተንታይ ናቸው ማለት ነው። ስለዚህ find the prime number greater than 50 and less than 55 ከተባል መልሳችን ማን ይሆናል? 53 ይሆናል ማለት ነው guys። 53. Therefore 53 is a prime number greater than 50 and less than 55 ብለን እንጨርሳለን ማለት ነው። ሌላ እዚህ ጋር ኤክሰርሳይዝ አለን። ኤክሰርሳይዝ 1.3 ኤክሰርሳይዝ 1.3 ልክ ላይ በሰራ ነው ምሳሌ መሰረት ነው የሚሰራው። ሙሉ ኤክሰርሳይዙን ኤክሰርሳይዝ አካውንት ላይ አስቀምጥላችኋለሁ ማለት ነው። here we have a note. እዚች ጋር ማስታወሻ አለችን። አንድ ማስታወሻ one is neither prime nor composite. አንድ ቁጥር ፕራይምም አይደለችም ኮምፖዚትም አይደለችም። ምን ማለት ነው? ተተንታኝም ያልሆነ ብቸኛም ያልሆነ ቁጥር ማን ነው? አንድ ነው። ኦኬ 2 is the only even prime number. ሁለት ቁጥር ደግሞ ብቸኛዋ ምን የሆነች ቁጥር even ያ ማለት ተጋማሽ ሆና ፕራይም የሆነች ቁጥር ማንሽ ከተባለ 2 ነች። Factors of numbers are always less than or equals to the number. ፋክተሮቹ ወይም አካፋዎቹ ምን ጊዜም ከነምበሩ እኩል ይሆናሉ ወይም ያንሳሉ ነው የሚለን ማለት ነው። ስለዚህ በዚህ way አንደርስታንድ ማድረግ ይገባል ማለት ነው ጋይስ። ኔክስት ላይ የምናገኘው ቶፒክ ደግሞ ዲቪዚቢሊቲ ቴስት ነው። ዲቪዚቢሊቲ ቴስት ማለት የተካፋይነት ደንብ ነው። የተካፋይነት ደንብ ስንል አንድ ቁጥር በሁለት የሚካፈለው ምን ሲሆን ነው? በ3 የሚካፈለው በ4 በ5 እያለ እስከ 10 ድረስ ከዚህ ቀደም አይዘር ኢን ግሬድ 5 or 6 ላይ ተምራችሁታል ወይም ኤሌመንታሪ ላይ
ተምራችሁታል ማለት ነው። ስለዚህም ሪቪዥን ነው። አንድ ቁጥር በሁለት የሚካፈለው ምን ሲሆን ነው? በ3 የሚካፈለው በ4 በ5 በ6 በ7 በ8 እያለ እስከ 10 ድረስ ባሉት ቁጥሮች ያለውን የተካፋይነት ደንብ ሎወር ግሬድ ሌቭል ላይ አይታችሁታል። In the previous lesson, you practice how to get the quotient and remainder while we divide the positive integer by another positive integer. Now you will to revise the divisibility test to check whether it is divisible by b or not without performing a division algorithm. ምንም አይነት የማካፈል ደንብ ሳንጠቀም አንድ ቁጥር በ2 በ3 በ4 በ5 በ6 እስከ 10 ድረስ ተካፋይ የሚሆንበትን ደንብ ሪቫይዝ እናደርጋለን ወይም እንከልሳለን ማለት ነው። ለምሳሌ እዚህ ጋር አክቲቪቲ አለ። አሁን እነዚህ ቁጥሮች እነዚህ ቁጥሮች ለምሳሌ ኤ ላይ 2584 በ2 ተካፋይ ነው አይደለም። 769 በ9 ተካፋይ ነው አይደለም። 63855 በ6 ተካፋይ ነው አይደለም። ሌሎች እዚህ ጋር የተቀመጡት በሙሉ የተካፋይነት ደንባቸውን መሰረት በማድረግ ተካፋይ መሆናቸውን ቼክ ማድረግ ይቻላል። ሎንግ ዲቪዥን አልጎሪዝም ሳንሄድ ማለት ነው፣ ወይም ለማካፈል ብዙ ሳንደቅ በጣም ቀለል ባለ ሁኔታ ማለት ነው። ስለዚህ every number is divisible by 1 መጀመሪያ ላይ ማንኛውም ቁጥር በአንድ ተካፋይ ነው። ማንኛውም ቁጥር በአንድ ተካፋይ ነው። ድርሻውም ራሱ ነው የሚሆነው። You need to perform a division procedure to check the divisibility of one natural numbers by the other. The following rules can help you to determine whether the number is divisible by 2, 3, 4, 5, 6, 8, 9, and 10. Divisibility test by 7 will be discussed now because it is beyond the scope of this label ይላል። እንግዲህ እስከ 10 ድረስ ከ2 እስከ 10 ድረስ የተካፋይነትን ደንብ እናያለን። የ7 ግን ምንድነው የሚለው አሁን ላይ አይደለም የምናየው ከዚህ ግሬድ ሌቭል በላይ ነው ይለናል። ነገር ግን አንድ ነገር ላስታውሳችሁ፣ ዲቪዚቢሊቲ ቴስት ባይ 7 ስንተኛ ክፍል አለ መሰላችሁ? 6ኛ ክፍል ላይ አለ። 6ኛ ክፍል በ7 የተካፋይነት ደንብ አለ። ሁለት ህጎች አሉት፣ እንደው ሁለት ህጎች። ስለዚህ ለዚህ ግሬድ ሌቭል አይመጥንም የሚለው እንዴት እንደሆነ አላቅም፣ ግን 6ኛ ክፍል አለ አይነውታል። እንግዲህ ዲቪዚቢሊቲ ቴስት በ2 በ3 በ4 በ5 በ6 በ8 እና በ9 እንዴት እንደሆነ እናያለን። የመጀመሪያው በ2 አንድ ቁጥር በ2 ተካፋይ የሚሆነው ምን ሲሆን ነው? የመጨረሻው ዲጂት የቁጥሩ የመጨረሻው ዲጂት በ2 የሚካፈል ከሆነ that number can be divided by 2. if it is unit digit ሲል የአንድ ቤት ማለት ነው። የአንድ ቤት ዋጋው በ2 የሚካፈል ከሆነ ያ ቁጥር በ2 ተካፋይ ነው ማለት ነው። When we come to the divisibility test for 3, if the sum of its digit is divisible by 3, አንድ ቁጥር በ3 ተካፋይ የሚሆነው ምን ሲሆን ነው? ቁጥሮቹን እያንዳንዳቸውን ዲጂት ደምረን፣ ያ ማለት ዩኒት ዲጂት አለ፣ ሰከንድ ዲጂት ወይም የቴንዝ ዲጂት፣ 100 ዲጂት የምንለው የአንድ ቤት፣ የ10 ቤት፣ የ100 የሺ ቤት የምንለው እሱን ነገሮችን ደምረን ድምሩ በ3 የሚካፈል ከሆነ that number can be divisible by 3 እንላለን ማለት ነው። አሁን እዚህ ጋር የ3 እና የ9 እግረ መንገዳችን አንድ አይነት ህግ እንደሆነ መረዳት ይኖርብናል። 9ንም ቁጥሩን እንደምራለን፣ እያንዳንዱን ቤት፣ የአንድ ቤት፣ የ10 ቤት፣ የሺ፣ የ100 እያንዳንዱን እንደምራለን። ከዛ በኋላስ ለ9 ወይም ለ3 የሚካፈልበት ህግ በዛ እንደሆነ እንረዳለን ማለት ነው። የአራትን ስናይ ደግሞ if the number formed by its last two digits is divisible by 4, የሆነ ትልቅ ቁጥር አለ በ4 ይካፈላል ማለት የመጨረሻው ሁለቱ ዲጂት በአንድ ላይ ሆነው፣ ያ ማለት ዩኒት ዲጂቱና ቴንዝ ዲጂቱ የአንድ ቤትና የ10 ቤቱ በአንድ ላይ ሆኖ በ4 የሚካፈል ከሆነ ያ ትልቅ ቁጥር በ4 ይካፈላል እንደማለት ነው። When we come to number 5, if its unit digit is either 0 or 5, አንድ ቁጥር በ5 ተካፋይ ነው የምንለው ምን ሲሆን ነው? የአንድ ቤት ዋጋው either 0 or 5 ሲሆን ነው። 0 ወይም 5 ከሆነ ማንኛውም ቁጥር በ5 መካፈል ይችላል። 6 ላይ ስንመጣ if it is divisible by 2 and 3፣ እዚህ ጋር እንዳትሸወዱ፣
ብዙ ጊዜ ለምሳሌ በጥያቄ በትሩ ፎልስ ጥያቄ የሆነ ቁጥር በ6 ተካፋይ የሚሆነው በ2 ወይም በ3 ተካፋይ ከሆነ ብቻ ነው ይለናል። ወይም እና ኤንድ የሚል መለየት መቻል አለብን። ግዴታ አንድ ቁጥር በ6 ተካፋይ ለመሆን ምን መሆን መቻል አለበት? በሁለትም በ3ም ያ ቁጥር መካፈል መቻል አለበት ማለት ነው። አዘርዋይስ ለ6 መካፈል አይችልም። የ8 ስናይ እንደ 4 ተመሳሳይ ነው። እንደ 4 የ4 የመጨረሻ 2 ዲጂቶች ለ4 መካፈላቸውን ቼክ ማድረግ፣ ለ8 ሲሆን ደግሞ የመጨረሻ 3 ዲጂቶችን ለ8 መካፈላቸውን ቼክ ማድረግ። the last 3 digits የመጨረሻ 3 ዲጂቶች ለስንት መካፈላቸውን ማረጋገጥ ነው? ለ8 መካፈላቸውን ማረጋገጥ። ከዛ ያ ትልቅ ቁጥር ለ8 ተካፋይ ይሆናል። የ9 ከ3 ጋር ተመሳሳይ ነው። እንደምራለን እያንዳንዱን ዲጂት ከዛ ለ9 መካፈል አለመካፈሉን ቼክ ማድረግ። ከተካፈለ ያ ትልቅ ቁጥርም ለ9 ይካፈላል እንደማለት ነው። 10 ላይ ስንመጣ ደግሞ ዩኒት ዲጂቱ ወይም የአንድ ቤት ቁጥሩ 0 መሆን መቻል አለበት። ስለዚህ ማንኛውም ቁጥር የመጨረሻ ቁጥሯ ወይም የአንድ ቤት ዲጂቷ 0 ከሆነች ያ ቁጥር በስንት ይካፈላል ማለት ነው? በ10 መካፈል ይችላል ማለት ነው ጋይስ። ቀጣይ ምሳሌ እናያለን። ኤግዛምፕል 1 using divisibility test check whether 2334 is divisible by 2, 3, 4, 5, 6, 8, 9 and 10 ይህ ቁጥር ማን ነው? 2334 በ2 በ3 በ4 በ5 በ6 በ8 በ9 እና በ10 ተካፋይ መሆኑን ቼክ አድርጉ ይላል። እንዴት ነው ቼክ የምናደርገው? እላይ ባየነው ሩል ነው። ምንም አዲስ ነገር አንጨምር። 2334 ለ2 ይካፈላል። ለምን ካል የመጨረሻዋ የአንድ ቤት ዲጂት 4 ቁጥር ማለት ነች፣ ለ2 ስለምትካፈል ግልጽ ነው። ስለዚህ 2334 ለ2 መካፈል ይችላል። ምክንያቱም የመጨረሻዋ ወይም የአንድ ቤት ዋጋዋ 4 ለ2 ስለምትካፈል እንላለን። 2334 ለ3 ይካፈላል። ለምን ካል እያንዳንዱን ቁጥር ስንደምረው ያ ማለት የአንድ ቤት የ10 ቤት የ100 ቤት እና የ1000 ቤትን ዋጋ ስንደምረው 12 ይመጣል። 2 ሲደመር 3 ሲደመር 3 ሲደመር 4 እኩል ነው 12 ይመጣል። ስለዚህ 12 ደግሞ ለ3 መካፈል ይችላል ማለት ነው። ስለዚህ ይሄ ቁጥር ለ3 እንደሚካፈል በዚህ ወይ ቼክ ማድረግ ይቻላል ማለት ነው። ቀጣይ ለ8 ከ8 በፊት ግን ለ4 መካፈሉን ቼክ ማድረግ ይኖርብናል። 34 ለ4 ይካፈላል ወይ? አይካፈልም። ለ4 መካፈሉን ቼክ ለማድረግ ይችን ነው ቼክ የምናደርጋት 34። ስለዚህ ለ4 አይካፈልም እንላለን። ለ8ስ ለ4 ካልተካፈለ ለ8 ሊካፈል አይችልም። ምክንያቱም 8 የ4 ብዜት ስለሆነ። ስለዚህ 3334 ለ8ም ለ4ም መካፈል አይችልም። ለ8 መካፈሉን ቼክ ለማድረግ 334 ነው የምንወስድ። 334 ማለት ሶስቱን ዲጂቶች የአንድ ቤት የ10 ቤት የ100 ቤትን ሶስቱን ዲጂቶች ቼክ እናደርጋለን። ከተካፈለ ይካፈላል እንላለን፣ ካልተካፈለ አልተካፈለም። በ10 ደግሞ ቼክ ለማድረግ የመጨረሻው የአንድ ቤት ሆሄ 0 መሆን መቻል አለበት። ስለዚህ እዚህ ጋር 4 ስለሆነ ለ10 ሊካፈልልን አይችልም ማለት ነው ጋይስ። በ6 ደግሞ ለመካፈል ግዴታ በ2 እና በ3 መካፈል አለበት። በ2 እና በ3 ደግሞ ላይ እንደሚካፈል ቼክ አድርገናል። ስለዚህ ለ6ም መካፈል ይችላል እንላለን። ለ5 ደግሞ ቼክ ስናደርግ የመጨረሻው 4 ቁጥር ማለት ነች ወይም የአንድ ቤት ዋጋዋ አይዘር 0 ኦር 5 መሆን ነበረባት። ግን 4 ስለሆነች በ5 መካፈል አይችልም። ወደ 9 ስንመጣ ደግሞ እንደምራለን ልክ እንደ 3 ማለት ነው። 2 ሲደመር 3 ሲደመር 3 ሲደመር 4 ስንት ይመጣል? 12። 12 ግን ለ9 መካፈል አይችልም። ስለዚህ የትልቅ ቁጥር ለ9 መካፈል አይችልም ብለን ዲቪዚቢሊቲ ቴስትን በዚህ way በደንብ አንደርስታንድ አድርገን ማለፍ እንችላለን ማለት ነው ጋይሶች። ኦኬ። ስለዚህ በዚህ መንገድ የምንረዳበት ሁኔታ ይፈጠራል። ከዚህ ቀጥሎ ሁለት ቶፒኮች ይኖሩናል። አንደኛው ፕራይም ፋክተራይዜሽን፣ ሁለተኛ ደግሞ ኤልሲኤም ኤንድ ጂሲኤፍ የሚባል ግሬተር ኮመን ፋክተር እና ሊስት ኮመን መልቲፕል የሚባሉ ነገሮች ይኖሩናል። እነዚህም ቀለል ያሉ ቶፒኮች ናቸው። ፕራይም ፋክተራይዜሽን ስንል የብቸኛ ትንትን ነው። ብቸኛ ትንትን አንድን ቁጥር በብቸኛ ነንበሮች መተንተን መቻል።
The expression of natural, numbers as a product of a prime number is called prime factorization ይባላል. Prime factorization. Okay. Consider a composite number, which we need to write it in a prime factorized form. Recall that a composite number has more than 2 factors. The factor could be prime or still composite. እንግዲህ አንድን ቁጥር በፕራይም ነምበር መግለጽ መቻል ነው ፕራይም ፋክተራይዜሽን የሚባለው። እሱን ደግሞ ብዙ ጊዜ በፕራይም ነምበሮች ልንገልጸው የምንችለው ቁጥር ምን መሆን አለበት? መጀመሪያ ኮምፖዚት ነምበር መሆን መቻል አለበት። ስለዚህ ኮምፖዚት ነምበሩን በፕራይም ነምበሮች መግለጽ መቻል ነው ፕራይም ፋክተራይዜሽን የሚባለው። If both the factors are prime, we stop the process by writing the given number as a product of those prime numbers. If one of the factors is a composite number, we will continue to get factors of this composite number till all the factors become prime. ማካፈሉን የምናቆመው እንግዲህ አካፋዎቹ በሙሉ ፕራይም እስኪሆኑ ድረስ ነው። ፕራይም ከሆኑልን በኋላ ምን እናደርጋለን? ያን ቁጥር በፕራይም ነምበር መግለጽ እንችላለን ማለት ነው። ለምሳሌ 6 ማለት 2 times 3 ነው። Since both 2 and 3 are prime, we stop the process. 6ን በማን መግለጽ ቻል? በ2 እና በ3 መግለጽ ቻል። ስለዚህ ፕሮሰሱን እዚህ ጋር እናቆማለን። ለምን? 2 እና 3 ፕራይም ነምበር ስለሆኑ እንዲሁም 6ን በ2 እና በ3 መግለጽ ስለቻልን ማለት ነው። 30 which is equal to 2 times 15 and 15 which is equal to 3 times 5. Therefore 30 means 2 times 3 times 5. ስለዚህ 30ን በ2 በ3 እና በ5 መግለጽ ቻል። 2 3 እና 5 ምንድን ናቸው? ፕራይም ነምበሮች ናቸው ወይም ብቸኛ ቁጥሮች ናቸው። ስለዚህ አንድን ኮምፖዚት ነምበር በብቸኛ ነምበር ወይም በብቸኛ ቁጥር መግለጽ prime factorization ይባላል ማለት ነው። The right hand side of this equation is the prime factorization of 30. The process of prime factorization can be easily visualized by using the factor tree as shown below. Factor tree የሚባል አለ ወይም በዛፍ የሚባል የዛፍ አገላለጽ በሱም ኤክስፕረስ ማድረግ ይቻላል። ለምሳሌ 72ን በፕራይም ፋክተር ግለጹ ተባለ። በፋክተር ትሪ እንዴት አድርገን ነው የምንገልጸው? እዚህ ጋር 72ን ከዝና እናስቀምጣለን። ዜን 72 የመጀመሪያው ትንሹ ፕራይም ነምበር ማን ነው? 2 ነው። ስለዚህ 72 በ2 ይካፈላል አይካፈልም እናረጋግጣለን። በ2 መካፈል ካልቻለ በኔክስት ፕራይም ነምበር እንሄዳለን። ያ ማለት በ3 ካልተቻለ ሌላ ፕራይም ነምበር እንፈልጋለን። በ5 ካልተቻለ በ7 ከዛ 11 13 17 19 እያል እንቀጥላለን ማለት ነው። 72 can be divided by 2 which is 36. ስንት ጊዜ ሰጠን? 36 ጊዜ። again 36 በ2 እናቃልላለን። ስንት ጊዜ? 18 ጊዜ። 18ንም አሁንም በ2 መካፈል ይችላል። ስንት ጊዜ? 9 ጊዜ። 9 በ2 መካፈል ይችላል አይችልም? ካልቻለ ወደሚቀጥለው ፕራይም ነምበር እንሄዳለን። እሱም 3 ነው። በ3 ስንሞክረው ስንት ጊዜ ይደርስናል? 3 ጊዜ። 3 ፕራይም ነምበር ስለሆነች ፕሮሰሱን እዚህ ጋር ስቶፕ እናደርጋለን ማለት ነው። ስለዚህ 72 እንዴት ነው የሚገለጸው? 2 times 2 times 2 times 3 times 3 አይታችኋል። እዚህ ጋር በሙሉ ያሉት ፕራይም ነምበሮች ናቸው። 72ን በፕራይም ነምበር ኤክስፕረስ ማድረግ ይቻላል ማለት ነው ባጭሩ። ስለዚህ 72 which is equal to 2 times 2 times 2 times 3 times 3 ወይም ይሄን ደግሞ በፓወር ፎርም መግለጽ ይቻላል። በፓወር ፎርም ማለት ምን ማለት ነው? 2 ስንት ጊዜ ተጽፋለች? እዚህ ጋር 3 ጊዜ ተጽፋለች። ስለዚህ to the power of 3 ማለት ይችላል። ታይምስ 3 ስንት ጊዜ ተጽፋለች? 2 ጊዜ። ስለዚህ 3 times 2 ብዬ መግለጽ ይችላል ማለት ነው። Therefore 72 can be expressed as 2 the power of 3 times 3 the power of 2. ይሄ ምን ይባላል? ፕራይም ፋክተራይዜሽን ይባላል ማለት ነው። ፕራይም ፋክተራይዜሽን። ስለዚህ አንድን ነምበር በፕራይም ፋክተራይዜሽን የምንገልጸው በዚህ ወይ ነው። ስፔሻሊ በትሪ ዩዚንግ ትሪ ወይም በዛፍ መንገድ መስራት መቻል በዚህ ወይ መስራት እንችላለን። ወይም ቴብል ማዘጋጅተን ይህንን ወደ ቴብል ቀይረን በቴብል መግለጽም እንችላለን ማለት ነው ጋይስ።
ስለዚህ ምን ይባላል? ፕራይም ፋክተራይዜሽን ይባላል ማለት ነው። እዚህ ጋር ኤክሰርሳይዝ አለ። ኤክሰርሳይዝ 1.5 express the following numbers as a prime factor for እዚህ ጋር የተገለጹ ቁጥሮች አሉ። እነዚህን ቁጥሮች በምን መግለጽ? በፕራይም ነምበር ወይም በብቸኛ ትንትን መግለጽ መቻል። ሁለተኛው ጥያቄ 180 to the power of a times 3 to the power of b times 5 to the power of 3 ፎርም ግለጹ ይላል። ባጭሩ ተንትኑት ማለት ነው። በብቸኛ ትንትን አስቀምጡት ወይም በፕራይም ፋክተራይዜሽን ሜተድ አስቀምጡት እያለን ነው። ስለዚህ በጣም very easy ነው። ኦኬ I hope እንደተረዳችሁት ተስፋ አደርጋለሁ። next example 5 find the prime factorization of 456 አሁን 456ን በብቸኛ ትንትን ለመግለጽ ልክ ቅድም 72ን እዚህ ጋር እንዳየነው ወይም በዛፍ ሜተድ ወይም ትሪ ሜተድ በሚለው መግለጽ እንችላለን። To determine the prime factor, we will divide 456 by 2. If the quotient is also a composite number, again using the divisibility test, we will search the prime number which divide the given composite number. እንግዲህ እንደነገርኳችሁ መጀመሪያ ቁጥሩ ይሰጠናል። ከዛም በትንሹ ፕራይም ነምበር እናካፍለዋለን። በሱ ካልተቻለ በሚቀጥለው ፕራይም ነምበር፣ በሱም ካልተቻለ በሚቀጥለው ያል እንሄዳለን ማለት ነው። ለምሳሌ የ456ን ስንወስድ በሁለት ስናካፍለው 228 ይሰጠናል። 228ን መገን በሁለት ስናካፍለው 114 114ን በሁለት መካፈል ስለሚችል 57 ግን በሁለት መካፈል አይችልም because የአንድ ቤት ዲጂቱ ያ ማለት 7 በሁለት መካፈል ስለማይችል ስለዚህ በኔክስት ፕራይም ነምበር እንሞክረዋለን። በማን? በ3 ስለዚህ 57 ለ3 ይካፈላል ወይ? አዎ። ስንት ጊዜ? 19 ጊዜ። 19ስ መካፈል ይችላል ወይ ካል 19 መካፈል አይችልም። ፕራይም ነምበር ነው። ስለዚህ 456 ማለት to the power of 3 ምክንያቱም 2ን እንደምታዩት 3 ጊዜ ተጽፋለች to the power of 3 times 3 times 19 ብለን በፕራይም ፋክተራይዜሽን መግለጽ እንችላለን ማለት ነው ጋይስ። ስለዚህ ፕራይም ፋክተራይዜሽን የሚለው ይሄ ነው ወይም ብቸኛ ትንትን በዋናነት ለማስተዋወስ ያክል ነው እንጂ ሎወር ግሬድ ሌቭል ላይ 7ኛ 8ኛ ክፍል 5 6 ምናምን ላይ በደንብ ተምራችሁታል። ሌላ ቴረም አለን እዚህ ጋር ፋንዳሜንታል ቴረም ኦፍ አልጎሪዝም አርithmetic የሚል ነገር every composite number can be expressed or factored as a product of prime of this factorization is unique ይለናል። የመጨረሻ ቶፒክ greater common factor and least common multiple ትልቁ የጋራ አካፋይ ትጋአ ይለዋል በአማርኛው። እንዲሁም least common multiple ትንሹ የጋራ ብዜት ምን ማለት ናቸው? የመጀመሪያው ትጋአ ነው ወይም greater common factor definition 1.3 one given two or more natural numbers a number which is a factor of this natural number is called common factor ሁለትና ከዛ በላይ የሆኑ ናቹራል ነምበሮች ይሰጡ የሶስቱም ወይም የተሰጡን ቁጥሮች በሙሉ የጋራ አካፋይ ከሆነ ወይም ሁሎችንም የሚያካፍል ከሆነ የጋራ አካፋይ ይባላል። የጋራ አካፋይ እንበልና ለምሳሌ 10 30 40 የተባሉ ሶስት ቁጥሮች ቢኖሩን እነዚህ ቁጥሮች ሶስቱን ቁጥሮች የሚያካፍል አንድ ቁጥር ይኖራል። ያ ቁጥር ኮመን ፋክተር ይባላል ወይም የጋራ አካፋይ ማለት ነው። ሁለተኛ the greater common factor or GCF or the highest common factor HCF of two or more natural number is the greater natural number of the common factor አሁን ቀደም የጠቀስኩላችሁ ሶስት ቁጥሮች አሉ 10 20 30 እነዚህን ሶስቶችንም የሚያካፍሏቸው አካፋዮች ኮመን ፋክተር ይባላሉ። ከነዚህ ከተዘረዘሩት ኮመን ፋክተሮች ትልቁ ግሬተር ኮመን ፋክተር ወይም ሃይስት ኮመን ፋክተር ይባላል እያለኝ GCF of A and B is to mean the greater common factor of A and B እንደማለት ነው። በዚህ ነው የሚገለጸው ብዙ ጊዜ GCF of A, B ተብሎ ይገለጻል። ኦኬ ስለዚህ GCF of A and B ከተባለ A እና B ትልቁ የጋራ አካፋይ ማን ነው እየተባለ ነው ማለት ነው።
ኦኬ ስለዚህ በዚህ way definition understand ማድረግ ይኖርብናል ማለት ነው። here we have an example 1 find the greatest common factor of 36 and 56 የ36 እና የ56ን ትልቁ የጋራ አካፋይ ፈልጉ ይለናል እዚህ ጋር። ስለዚህ እንዴት ነው የምንፈልገው? factors of 36 are 1 2 3 4 6 9 12 18 36 እንግዲህ 1 2 3 4 6 9 12 18 እና 36 የማን አካፋዮች ናቸው? የ36 አካፋዮች ናቸው። የ36 አካፋዮች ናቸው። and factor of 56 ደግሞ ወይም 56ን አካፋዮች ስንወስድ ደግሞ 1 2 4 7 8 14 28 and 56 are a factor of 56 የማን አካፋይ ናቸው? የ56 አካፋይ ናቸው እነዚህ። አሁን ከነዚህ አካፋዮች መካከል እዚህ ጋር ከተጠቀሱትና እዚህ ጋር ከተጠቀሱት መካከል የጋራዎችን እንዋጣለን 1 2 and 4 እነዚህ ሶስቶቹ የሁለቱ የ36 እና የ56 የጋራ አካፋይ ናቸው። ከሶስቶቹ ትልቁ ማን ነው? 4 ነው። 4 ምን ይባላል ማለት ነው? GCF ወይም HCF ይባላል። the greater common factor ወይም the highest common factor እንለዋለን ማለት ነው። ስለዚህ እዚህ ጋር GCF of 36 and 56 ተብሎ ቢሰጠን ማን ይሆናል መልሳችን ማለት ነው? 4 ይሆናል ማለት ነው። በዚህ way GCF ወይም HCFን አንደርስታንድ ማድረግ እንችላለን ወይም ደግሞ በሌላ ወይም መግለጽ ይቻላል ቬን ዲያግራም አዘጋጅተን ማለት ነው። በቬን ዲያግራም ማለት ልክ እንደዚህ አይነት ሰርኩላር የሆነ ነገር እናስቀምጥና ፋክተር ኦፍ 36ን በዚህ በኩል እናስቀምጣለን። ፋክተር ኦፍ 56ን ደግሞ በዚህ በኩል እናስቀምጣለን። ኮመን የሆኑትን የጋራ የሆኑትን እዚች ጋራዋ ላይ እንደምትዋት የሁለቱ ሰርክል የጋራ እዚህ ጋር የሆነ እንደ ቀይ አይነት ከለር የተጠቆረው ማለት ነው። ከነዚህ ከሶስቱ መካከል ደግሞ ትልቁ የጋራ አካፋይ ይባላል ወይም the greater common factor እንለዋለን ማለት ነው። ስለዚህ GCFን በዚህ መልኩ አንደርስታንድ ማድረግ ይገባል ማለት ነው ጋይስ። ሌላ ነገር እዚህ ጋር የ12ን የ18ን የ36ን GCF መፈለግ እንዴት እንደሆነ ምናምን እዚህ ላይ ተቀምጧል። በነገራችሁ ላይ የቶፒክ 6ኛ ክፍል ላይ እጅግ በጣም ሰፊ በሆነ መልኩ ተቀምጧል። የጂሲኤፍ ወይም ትጋና ትጋብ የሚባል ትልቁ የጋራ አካፋይና ትንሹ የጋራ ብዜት የሚባለው ነገር እጅግ በጣም ክሊር በሆነ ወይ እንደውም ለዛ ግሬድ ሌቭል ይመጥናል በማይባል በሰፊ ሁኔታ ተቀምጧል። እዚህ ጋር በትንሹ ነው የተቀመጠው። የሶስቱን GCF ለመፈለግ እዚህ ጋር እንተነትናለን። 12 to the power of 2 times 3 ነው። 18 ደግሞ to the power of 1 times 3 to the power of 2 ነው። 36 ደግሞ to the power of 2 times 3 to the power of 2 ነው። ስለዚህ GCFን እንዴት ነው የምንፈልገው? In the upper factorization 2 and 3 are common prime factors of the number 12 18 and 36 አሁን 2 እና 3 እንግዲህ የሶስቱም ቁጥር ምንድናቸው? የጋራ አካፋይ ናቸው። For the least power of 2 is 1 and the least power of 3 is 1 so that the product of the two common prime number will least powers of 2 times 3 which is equal to 6 ስለዚህ የሶስቱ GCF ማን ይሆናል ማለት ነው 6 ይሆናል። ትንሽዬ ፓወር ያላቸውን እንወስዳለን። ትንሽዬ ፓወር ያላቸው የጋራ ሆኖ ትንሽዬ ፓወር ያላቸው ማለት ነው። እዚህ ጋር ለምሳሌ 2 የጋራ ናት ግን ትንሽዬ ፓወር ያላት እቺ ነች to the power of 1 እዚህ ጋር 3 የጋራ ናት ከጋራዎቹ ትንሽዬ ፓወር ያላት ማን ነች 3 the power of 1 ነች። ስለዚህ to the power of 1 times 3 the power of 1 which is equal to 6 6 የሶስቱን ቁጥሮች የጋራ ምንድነው ማለት ነው የጋራ አካፋይ ነው እንላለን። የመጨረሻ ፖይንታችን ላይ ደግሞ ሊስት ኮመን መልቲፕል ትንሹ የጋራ ብዜት definition 1.4 says for any two natural number a and b the least common multiple of a and b denoted by LCM of a, b is the smallest multiple of both a and b አሁን ከቅድሙ የሚለየው ቅድም ስለ አካፋይ ነበር ስናወራ የነበረው አሁን ደግሞ ስለ ብዜት ነው የምናወራው ስለ ብዜት ኦኬ
ምሳሌ አለኝ find the least common multiple of 6 and 9 ወይም ባጭሩ LCM of 6, 9 እንደማለት ነው። ምን እናደርጋለን? የስድስትን ብዜቶች እንተነትናለን። 6 12 18 24 30 እያልን ማለት ነው። ይቀጥላል። are a multiple of 6 and 9 18 27 36 and 45 እነዚህ ደግሞ የማን ብዜቶች ናቸው? የዘጠኝ ብዜቶች። hence 18 36 54 are common multiples of 6 and 9. the least number from the common multiple is 18. አሁን እዚህ ከዘረዘርናቸው ነገሮች ትንሹ የጋራቸው ብዜት ማን ነው? 18 ነው። መጀመሪያ እንተነትናለን። ከዛ ከተነተናቸው በኋላ 6 የጋራ ነው አይደለም? አይደለም። 9 የጋራ አይደለም። 12 የጋራ አይደለም። 18 የጋራ። ስለዚህ 18ን አገኘን። ከዚህ በኋላ መሄድ አይጠበቅብንም። 18 ትንሹ የጋራ ብዜታቸው ነው ብለን እናስቀምጣለን። ምንም ሌላ የተለየ ነገር የለው። እዚህ ጋር ሪማርክ አለኝ we can also use the prime factorization method of determine LCM of two or more natural numbers. The common multiple contains all the prime factors of each given number. The LCM is the product of those prime numbers with a greater number of times it appear. አሁን ከቀድሙ የሚለየው ከጂሲኤፍ የሚለየው ጂሲኤፍ ላይ የጋራ ሆኖ ትንሽዬ ፓወር ያላቸውን ነው አብስተን ያገኘነው። እዚህ ጋር ግን ትልቅ ፓወር ያለውን ነው የምንወስደው። ትልቅ ፓወር ያለውን በማን ጊዜ? በኤልሲኤም ጊዜ። እንዲሁም የጋራ ያልሆነን ብናገኝ ፕራይም ነምበር ሆኖ የጋራ ያልሆነን ብናገኝ ምን ይሆናል ማለት ነው? ኤልሲኤም መሆን ይችላል ማለት ነው። ለምሳሌ የ6ን የ10 እና የ16ን ኤልሲኤም ፈልጉ ይላል እዚህ ጋር በፕራይም ፋክተራይዜሽን። አሁን ይዩት 6 ማለት 2 ሲባዛ በ3 ነው። 10 2 ሲባዛ በ5 ነው። 20 ማን ነው? 16 ደግሞ 2 to the power of 4 ነው። ያ ማለት 2 times 2 times 2 times እያለ የሚቀጥል ማለት ነው። ስለዚህ አሁን 2 እንደምታዩት የጋራ ነው። to the power of 1 እዚች ጋር አለኝ፣ እዚህ ጋርም to the power of 1 አለኝ፣ እዚህ ጋር to the power of 4። ስለዚህ ትልቁን ወስዳለሁ መጀመሪያ። ዜን 3 የጋራ አይደለችም፣ ወስዳታለሁ። 5ም የጋራ አይደለችም፣ ወስዳታለሁ። ስለዚህ to the power of 4 times 3 times 5 መልሴ ነው ማለት ነው። to the power of 4 times 3 times 5 which is equal to the 240 ምንድነው ማለት ነው? የነዚህ ሶስት ቁጥሮች የ6 የ10 እና የ16 የጋራ ብዜት ነው። ምን አይነት የጋራ ብዜት? ትንሹ የጋራ ብዜት። ስለዚህ እንደዛ አድርጌ መስራት እችላለሁ። እዚህ ጋር ኤክሰርሳይዝ አለ። በኤክሰርሳይዝ አካውንታችን የምንሰራ ይሆናል ማለት ነው ጋይስ። ኦኬ። ከዛ በተጨማሪ እቺ ላይ አንድ ማስተዋሻ ነገር አለች። for any two natural number a and b GCF of a and b times LCM of a and b which is equal to ab እንደሆነ ይችን ማስተዋሻ መያዝ ይጠበቅባችኋል። ኦኬ GCF of a, b times LCM of a, b ማለት a times b ነው። ስለዚህ ይችን ኖት መሰረት በማድረግ እዚህ ላይ የተቀመጡ ኤክሰርሳይሶች ይኖራሉ ማለት ነው። አጠቃላይ እንግዲህ ፓርት 1 ይሄን ይመስል ነበር። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። በሚቀጥለው ደግሞ በፓርት 2 1 point rational numbers በሚለው ቶፒክ የምንገናኝ ይሆናል። እስከዛው በያላችሁበት ሰላማችሁ ይብዛ። በድጋሚ ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። መልካም ጊዜ። ባይ ባይ።